በህይወተ ስጋ ሳለን ማየት የሚገባን ድንቅ ሰማያዊ ክስተት የፀሐይ ግርዶሽ ነው። ሰኔ 14 2012 ዓመተ ምህረት በኢትዮጵያ በላስታ ላሊበላና በተለያዩ የሀገራችን ክፍሎች የተከሰተው ቀለበታማ የፀሐይ ግርዶሽ አኑላር ሶላር ኤክሊፕስን እናስታውሳለን። በዚህ ዓመት ሰኞ መጋቢት 30 2016 ዓመተ ምህረት ወይም ኤፕሪል 8 2024 በሰሜን አሜሪካ ሙሉ የፀሐይ ግርዶሽ ወይም ቶታል ሶላር ኤክሊፕስ ይከሰታል። ይህን አስመልክቶ በኢትዮ አሜሪካ ኮሚኒቲ አሶሲዬሽን አዘጋጅነት በዳላስ ዩኒቨርሲቲ ኦፍ ቴክሳስ UTD ታላቅ መርሃ ግብር ተዘጋጅቷል። ይኸውም እሁድ መጋቢት 29 2012 ዓመተ ምህረት ወይም ኤፕሪል 7 2024 የፀሐይ ግርዶሹን አስመልክቶ ከቶ ይልቁኑ ቀደምት ኢትዮጵያውያን በስነፈለክ የነበራቸውን ስልጣኔና ሌሎች ታላላቅ የስነ ከዋክብት ሐሳቦች በእኔና በተለያዩ የዘርፉ ተመራማሪዎች ይቀርባል። ሁሉንም የሚያሳትፉ አስተማሪና አዝናኝ መርሃ ግብር በእለቱ ይከናወናል። ኤፕሪል 8 2024 ሰኞ ጨረቃ ሙሉ በሙሉ ፀሐይን ስትጋርድ ትንፋሽን ያስ የሚያደርገውን አስደናቂ አስደማሚ አስደሳች ሰማያዊ ክስተት ሙሉ የፀሐይ ግርዶሽን ወይም ቶታል ሶላር ኤክሊፕስን ተሰብስበን አብረን እንመለከታለን። በዳላስ ዩኒቨርሲቲ ኦፍ ቴክሳስ UTD እሁድ ኤፕሪል 7 የሚቀርበውን ጥናታዊ ጽሑፍና ሌሎች ደስ የሚያሰኙ መርሃ ግብርን ለመሳተፍ በተጨማሪም ኤፕሪል 8 በእጅጉ የምንጓጓውን ግርዶሹን ለማየት የምትፈልጉ ለማንኛውም መረጃ በስልክ ቁጥር 214-206-817 ደግሞ አለው 214-206-817 መደወል ወይም tdejene@gmail.com ላይ መጻፍ ትችላላችሁ። በዚህ ታሪካዊ ሙሉ የፀሐይ ግርዶሽ ቶታል ሶላር ኤክሊፕስ ትዕይንት ላይ በፍጹም አይቀርም።